وجيز ريل استيت بأرات تلايا يوسايتوش لاي يتوشن جنبتو لما اتناقك بولت شاسرا متمرت كدن بنيوش غار سمن منت عصروال بسمن منتو مسالتن بأن دامت كسمن تور جيزيوست مولو جنبات اتناقو بولت شاسرولت لبالا بيتوشو لما سركب ولتا قبتو منبر باس كمتو يجزي ساليدا ببيتوشو كاري لاي تمسرت مولو كفية يتركب وجيز ريل استيت بيتوشون اندالا سركب دن بنيوشو استاوكوال بيتوشون كالما سركبون باش شاكر بس ايتوشو سمن متو ميليان بر كبانك مبادرون كريتا قرابيوشو يفادر قوال أني رحمة مسمى بالالو كوجيز ريل استيت غار قدم وندمي تناقروت قدمي وندمي يتناقرو وندمي ك دي سايتن وني دمو يا سي سايتن بتملكتنو ماوراو سي سايتن غدي ك يكاتيت 2011 جمرو نو يتواوال نو ሆኖም ግን ያው እንደየ ግለሰቡ ሊለያይ ይችላል የውሉ አይነት ማለት ነው አሁን እኔ ፐርሰናሊ የ24 ቶር ነው የተዋዋልኩት የነበረው የካቲት ወር ውስጥ ተዋውዬ ያው በ24 ወር ከፍዬ እንዳጠናቀቅ እና በ24 ቶር ጊዜ ውስጥ ደግሞ ቤቱን እንደሚያስረክቡኝ ነበር የተዋዋል ነው ያው እንግዲህ እኔም በቤት ፍላጎት ጉጉት የተነሳ ኢን አድቫንስ እንደውም ቀድሜ የ2 ቶር የ3 ቶር እየከፈልኩኝ የ24 ቶር ደረሰኝ ሊኖር ሲገባ ግን እኔ የ8 8 ጊዜ ያስገባሁት በደረሰኝ ነው ያለውና እኔ በተገቢው ግዴታዬን ተወጥቻለሁ ከፍያለሁ ኢቭን በኮቪድ በሎክዳውኑ ጊዜ ዓለም አቀፍ ወረርሽኝ በተከሰተበት ጊዜ እንደምታውቁት ነው ከውጭም ከውጭም ሪሚታንስ የለም ከአገር ውስጥም እንደዚሁ እንቅስቃሴ ስለሌለ አንድ ሁለት ወር ዝለሉን ብለን ስንላቸው ኖ እኛ ስራችንን እየሰራን ነው አንዘልም ብለውኝ ተበድረንም ከየትም ብለን ከፍለናል እኔም የህቴን ውክልና ይዤ ነው የመጣሁት ሴት ነች ወጣት ነች በሷ እንግዲህ በ ነገ ከነጎዳ ቤት ይኖረኛል ብላ በመትቆጥበው እንግዲህ እንደዚህ አይነት ኦፖርቹኒቲ ተገኘ በሚል 2011 ላይ ነው ልክ እንደ ዶክተር ረሂማ የተፈራረመችው እና አሁን ኦልሞስት 4 አመት ገደማ እየደረሰው ነው የሙሉ 4 አመት እየሆነው ነው መረከብ የነበረብን አንድ አይነት ነው 20 በ20 ወር ከዛም ባለፈ ደግሞ ማክሲመም ከገፋ 24 በ24 ወር ውስጥ አጠቃላይ እናስረክባቸዋለን እስከ ፊኒሺንግ ብለውን ነበር አሁን ያለበት የሲ ሳይት ደረጃ ምናየው ይሆናል ወደ 40% 35% ቢሆን ነው የተሰራው ባዶ ነው ለሁለት ለሶስተኛ سنፈራረም የነበረውበት ይዞታ ላይ ነው ያለው ስናየው 10ኛ 9ኛ ፎቅ ላይ ነበር سنፈራረም only አንድ ፎቅ ምናን የተጨመረው በዚህ 4 አመት ውስጥ እንግዲህ ውስጥ ፊኒሺንግ የለም ውጪው እንዳለ ባዶ ነው በቃ ምንም ነገር ልስን እንኳን የሌለው ቦታ ነው ያገሪቷ ሁኔታም አለ ብዙ አይነት ጫና ቢኖርም የገንዘብ እጥረት ነው ብለንም አንደርስታንድ ለማድረግ سنሞክር የኛም ቤታ ሲዘው ገንዘብ እንደተበደሩ በአጠቃላይ ከሁሉም ሳይቶች የተበደሩት ብር ወደ ከ800 ሚሊዮን ብር በላይ ነው የኛን ስፔሲፊክ ሳይት ደግሞ ወደ 200 ምናምን ሚሊዮን ብር ነው የተበደሩት ስለዚህ ይሄ ብር ካለ በዚያም ብር ተጠቅመው ቤቱን ሰርተው ማስረከብ ይችላሉ የገንዘብ ጉዳይ አይደለም እዚህ ጋር ሁለተኛ ነገር ደግሞ እነዚህ ሰዎችን አግኝተናቸው አናቅም እንደ ቀደም እንደተገለጸው እርስ በርስ በነበረው ግጭት ምክንያት አንደኛው ባለሀብት የራሱን ይወጡ ከነሱ ጋር ክስላይ ነው ያለው አንደኛው ባለሀብት ደግሞ ሙሉ ለሙሉ ኑሮውን ጠቅልሎ ውጭ ሀገር እየኖረ ነው ያለው አንድ ባለሀብት ነው አሁን የቀረው ይሄን ባለሀብት ነው እንግዲህ 5 አመት ላይ ነው አሁን 5 አመት ሙሉ በጣም እመላለሳለሁ በጣም ብዙ አስተያየቶችን እሰጣለሁ ጥያቄ እጠይቃለሁ አንድ ቀን አግኝቼው አላቅም አንድ ቀን አይቼው አላቅም ነበር ብዙ ጊዜ ቀጠሮ አስይዛለሁ ከክፍለ ሀገር ነው የምመጣው እባካችሁ በቃ ባለቤቱን አገናኙና ፋይናሊ ሚለን ነገር እንስማ የኛን ጉዳይ ምንም ቦታ አይሰጡት ከቶ እኛ ምን ያህል መስዋዕትነት ከፍለን እዚህ ጋር እንደምንገኝ ራሱ ቦታ አይሰጡትም ስለዚህ ሁሌ እናገኘው ተመሳሳይ ጉሸታም ሰዎች ናቸው የተነገራቸውን ብቻ ነው የሚመልሱልን ምንም አይነት ነገር ውጤት አናጋ በቃ አላገኘንም ከአራት አመታት በፊት በነበረው የዋጋ ግምት ሙሉ ክፍያቸውን ማጠናቀቃቸውን የተናገሩት ቅሬታ አቅራቢዎቹ አሁን ላይ የሪል ስቴት ቤቶቹን በማስረከብ ፋንታ የዋጋ ግሽበት አለ በሚል ሰበብ በ2015 ቀድሞ ከነበረው የቤቶቹ ዋጋ ሁለት እጥፍ ክፍያ እንዲከፍሉ መጠየቃቸውንም ገልጸዋል ገንዘቡን ካልከፈሉ ሪል ስቴቱ ሁሉን እንደሚያቋርጥ የማስጠንቀቂያ ደብዳቤ እንደደረሳቸውም ጭምር ነው ይፋ ያደረጉት አቀናል
በዛ ብር ነው እነሱ ያኔ ምንም የዋጋ ልዩነት ስላልነበረ በዛን ጊዜ ባለው ዋጋ ነው ገዝተው ገንብተው ሊያስረክቡን የሚገባውና እኛ የዋጋ ግሽበቱ ሊነካን ይችላል ብለን አናስብም because አሁን ከ2013 ወር ከ2014 እንደውም የበለጠ ደግሞ አሁን 2014 እና 2015 ላይ ነው የኮንስትራክሽን እቃዎች በጣም እየተወደዱና ዋጋቸው እየጨመረ የመጣውና እኛ ግን ክፍያችንን 2012 ላይ አጠናቀናል ቤታችንን የሚያስረክብ የሆነ ክፍያ 2000 በውላችን መሰረት ማለት ነው ከፍለን ስላጠናቀቀን የዋጋ ግሽበቱ እኛን አይነካንም ነው ምንለው እኛ ቤት ማግኘት ከመፈለጋችን ጉጉት አንጻር በቃ ቶሎ ተሰርቶ በሁለት አመት ውስጥ ይሰጠኛል ከቤት ኪራይ ይወጣለሁኝ የራሴ ቤት ውስጥ ገባለሁ ብዬ ከመጓጓት የተነሳ 40% ነው የመጀመሪያ ክፍያ ሁሉ አድርጌ የጨረስኩትና የሚጠበቅብኝን የ20 ወር ክፍያ ራሱ በአጭር ጊዜ ነው ያጠናቀቅኩትኝ እና እነሱ ግን ምንም የማስረከብ እንትን የላቸውም ያከፋፈሉ ሁኔታ እንደየሳይቱና እንደየካሬ መጠኑ ይለያያል ማለት ነው የጠየቁን ኦልሞስት ወደ 200% አካባቢ ነው አሁን ላይ ተጨማሪ የጠየቁን በተጨማሪም በሀገሪቱ የሪል ስቴት ግዢና ሽያጭ አሰራር መሰረት የቢሮውል ብቻ የተፈጸመባቸው ቤቶቹ የውልና ማስረጃ ሰነድ የሌላቸው በመሆኑ ቤቶቹ በባንክ መያዛቸው የቅሬታ አቅራቢዎቹ ስጋት እንዲጨምር ማድረጉንም ተናግረዋል እና እኛ አንድም ስጋት የሆነን ይሄ ቤት በባንክ ከተያዘ ዜሮ ቀረን ማለት ነው because በህግ አማክረናል የህግ አማካሪዎችን እኛ ህጋዊ የውልና ማስረጃ ሰነድ የለንም የተፈራረምንበት ያለን የቢሮ ውል ነው ኖርማሊ ኢትዮጵያ ውስጥ ያለ ማንኛውም የሪል ስቴት ግዢ የተፈጸመ ያለው በቢሮ ውስጥ ውል ነው ልክ እንደዛ ነው እኛም ሄደን በቢሮ ውስጥ ባለው ውል ተዋውለን ግዣችንን የፈጸምነው ቅሬታ አቅራቢዎቹ ከነበራቸው ልምድ በመነሳት ህብረተሰቡ የሪል ስቴት ቤቶችን ለመግዛት ሲዋዋል ከህጋዊነታቸው በላይ የሪል ስቴት ድርጅቱ ከዚህ ቀደም ያስረከባቸው ቤቶችን መፈተሽ እንዳለበትም አሳስበዋል ስለዚህ አሁን እኛ የምንፈልገው ከመንግስት እና ከህዝቡ ንብረታችንን በአግባቡ አድርጎ እነዚህን ህገ ወጦች እንዲያስረክቡንና የበለጠ ደግሞ ከዚህ ከእንደዚህ አይነት ጥቃት የተለያዩ ወንድሞቻችንና እህቶቻችን እንዲጠበቁ ነው እና ያልሰሙም ሰዎች ካሉ በዚህ ሰዓት እኛ በጣም በብዙ ልፋትና ድካም ነው እንደዚህ ልንሰባሰብ የቻል ነው ሲጀምር ጀማውን ወይንም ደግሞ ግሩፑን ማንንም ሊያገናኝ አይፈልግም እርስ በርስ እየተደዋወልን ከሌ አንድ ሰው የሚያቀውን እየተጠራራ እና በአንዳንድ ሚሴጆች ምክንያት ነው የተገናኘ ነው ይሁሉ የተሰባሰበው እነሱ ማገናኘትም አንድ ቀን ስብሰባም ጠርተው ያቁም ኮሚቴም አማርጠው ስለ ክትትል እንዲያደርጉ ማንንም ያደረገም የለም ቀጥታ ሲጀምርም ከመነሻው ጀምሮ ለዘረፋና ለስርቆት ነው እኛ አሁን እየተረዳን ያለ ነው በዛ ወይ ነው ምክንያቱም ውሉ የተለያየ ነው የሁሉም ሰው ውሉ በጣም እነሱን የሚጠቅም አይነት በቃ እንጂ ህብረተሰብ የሚጎዳ መጠየቅ እንዳትችል እንድታፈር መጠየቅ እንደመለሰ እነሱ እንዳትጠይቅ አድርገው ነው እኛ ደግሞ በጣም በአመኔታ ነበር ሁሉን ነገር ያደረግነው እና መንግስት የተቻለውን ነገር እንዲያደርግልን ሚዲያዎችም ድምጻችንን እንድታሰሙልን ነው አሁን እንዳለ የተሰበሰብነው እንደምታያቸው ትልልቅናቶች አሉ እቶች ወንድሞች አሉ አረብ ሀገር ውጭ ሀገር ሆነው ብር የሚልኩ የላኩ የሚያሰሩ ቤተሰብ አምኖ የሚልክ አለ እዚህ ውስጥ በጣም ብዙ እና የተለያየ ጭንቀት ውስጥ ነው የሁሉ ህዝብ ያለው መጨረሻ ላይ ድምጻችን ህዝብና መንግስት ይስማልን ብለን ነው እና የሚጠይቅ አካል ካለ ሄዶ እነዚህን ሰዎች እንዲጠይቁልን ነው ቢያንስ መንግስት አውቁት ህዝብ አውቁት ይሄንን ነገር ከኛ አሁን ይገዙም ሰዎች ስላሉ ነው አሁን ለምሳሌ ትላንት ከትላንት ወዲያ ላይ ለመግዛት የሚያስቡ ሰዎች አሉ እነዛን ሰዎች ሊገዙ ሲሄዱ የሚያሳዩአቸው የኛን ቤት ነው የሚያሳዩአቸው የኛን ቤት ማለት ይሄው ያለቀ ሳይት ለምሳሌ ሲ ሳይት ሊገዛ ይሄደን ሰው የዲ ሳይት ማለት ጥሩ ወደ 50% ምናምን ያህል ፕሮግረስ ያደረገ ህንጻ ስለሆነ እሱን ህንጻ ይሄ ነው በቃ ይሄ እዚህ ቤት ነው የምትገቡት በማለት በቃ ግልጽ የሆነ ማጭበርበር ይሄን ሳይት ያሳዩ ይሄ ነው ቤታችሁም ይሆነው ይያሉ ያሳዩ ነው ስለዚህ ትላንት ከትላንት ወዲያም አሁን ሰው እየገዛ ነው ያለው ስለዚህ ሰውም አውቆ ይሄን ነገር ጥንቃቄ እንዲያደርግ እንዲሁም ደግሞ የሚመለከተው የመንግስት አካልም ህዝቡም የተወሰነ ነገር ጫና እንዲያሳድርልን ምናልባት እነሱ ከዚህ በኋላ የሚያስተካክሉልን ነገር ካለ ወይንም ደግሞ የምንረካከብበት ሁኔታ ካለ እሱንም
ኮንሲደር እንዲደረግልን ነው። የሪል ስቴት ተቋሙ በቅርቡ ግንባታቸው የተጠናቀቀላቸውን የዋና መግቢያ በር፣ የመስኮት መስታወት እንዲሁም የመጨረሻ ቀለም ቅብ የቀራቸውን በቤተል አካባቢ የሚገኙ በድምሩ 53 ባለ 3 መኝታ አፓርታማ ቤቶችን፣ የንግድ ሱቆችን ለደንበኞቹ ማስረከቡን ማስነገሩ አይዘነጋም። ይሁን እንጂ ቅሬታ አቅራቢዎቹ ዛሬም ቤታችንን መረከብ አልቻልንም ሲሉ ያነሳሉ። ባላገሩ ቴሌቪዥንም ቅሬታ የቀረበበትን የወጂዝ ሪል ስቴት ለማነጋገር ያደረገው ተደጋጋሚ ጥረት ያልተሳካ ሲሆን ተቋሙ በየትኛውም ጊዜ መልስ ለመስጠት ፈቃደኛ ከሆነ ለማስተናገድ ዝግጁ መሆኑን ያሳውቃል።